ሰላም ጤና ይስጥልን ጓደኞቼ እንዴት ናችሁ? ሰላም ናችሁ? እንኳን ወደ 25ኛው ቱቶሪያል በሰላም መጣችሁ። እዚህም ማሳያችሁ እንግዲህ አሁን አውዲዮ አይተናል አይደለ? አሁን ደግሞ ማሳያችሁ እንግዲህ ቪዲዮ ነው። ቪዲዮ ኤሌመንት ነው ማሳያችሁ። ቪዲዮም እንግዲህ ይሄውና ቪዲዮ ይላል። በዚህ መልኩ ምን ተጠቀምበት ምንድነው? አትሪቢዩቶች ኮንትሮል እንጠቀማለን፣ ሶርስ እንጠቀማለን። እንግዲህ ቪዲዮ mp4 ወይ ደግሞ ዌብ ወይ ደግሞ ኦጂጂ ቪዲዮ የሆነ ማንኛውም ነገር ማለት ነው። እዚህ ጋር የምትጠቀሙት ቪዲዮ ላይ ሌላ ምንድነው ማስገባት ያለብን? ዊድዝ እና ሄት ነው። ምክንያቱም ሙሉ ዌብሳይት ዌብ ፔጁን እንዳይሞላብን ማለት ነው። ባይ ዲፎልት ሙሉ ይሞላና ጥሩ አይሆንም። ስለዚህ እኛ ሳይዝ እና ሄት እንስጠውና እንጀምር እና አሁን እስኪ ወደ ይሄ እንዴት ነው ዲስፕሌይ የሚሆነው የሚለው ወደዚህ እንሄድና እናሳያችሁ። ሪፍሬሽ አረኩት። ይሄው በዚህ መልኩ ነው ማለት ነው ዲስፕሌይ የሚሆነው። እና አሁን ይሄ ከመጀመሪያው ቪዲዮ ቱቶሪያል የተወሰደ ቪዲዮ ነው ማለት እኔ የራሴ ድምጽ ነውና ፕሌይ ብንለው በዚህ መልኩ ፕሌይ ያደርግልናል ማለት ነው። አሁን ልክ ብሎ ሲያልቅ እንደዚህ ጨረሰ ማለት ነው። እዚህ ጋር እንደምታዩት ምን አለው? ቮሊዩም ኮንትሮል ማድረግ ያለው ፉል ስክሪን ማድረግ ትችላላችሁ ለራሳችሁ ማለት ነው። እንደ ዩቲዩብ ነገር መስራት ትችላላችሁ ማለት ነው። እዚህ ጋር ሊስት ሁሉም ነገር እንግዲህ እነሱ ፓወርፉል ነው ትንሽ እና አሁን ሁለት ነገር እንደ አውዲዮ መጠቀም እንችልበት ማለት ነው። ሁለት ነገር እናስገባ። ምንድነው ከኮንትሮል ውጪ እዚህ ጋር አውቶ ፕሌይ እና ሉፕ መጠቀም እንችላለን። አውቶ ፕሌይ እና ሉፕ መጠቀም እንችላለን። አያችሁት? እዚህ ጋር እስኪ ይሄኛውን ሴቭ እንበልና ሄደን እንየው። እዛን ሪፍሬሽ እናርግ። ፔጁ ገና ሎድ ሲያደርግ መጀመር መቻል አለበት ማለት ነው። አያችሁት? አልጀመረም። እስኪ ችግሩ ምን እንደሆነ እንግዲህ እዚህ ጋር እንምጣና ሴቭ እንበለው። አውቶ ፕሌይ እዚህ ጋር እንምጣና ሪፍሬሽ እናርገው። እሺ እንግዲህ ችግሩን ምን እንደሆነ አላውቅም። እንግዲህ ሰርቶልኛል አሁን። እሺ እንግዲህ ላሳያችሁ ማለት አውቶ ፕሌይ አለው ሉፕ አለው ያያችሁት ከሆነ ማለት ነውና ላሳያችሁ። አሁን እዚህ ጋር ፔጁ ሪፍሬሽ እናርገው። አያችሁ አይደለ? እያጫወተ ነው ማለት ነውና የመጀመሪያ ቱቶሪያል በሰላም መጣችሁ። ዮሴፍ ጨረሰ። አያችሁ ሉፕ ያደርጋል ማለት ነው። ሉፕ ያደርገ ነው ማለት ነው። እና ቪዲዮአችንን በዚህ መልኩ ኮንትሮል ማድረግ እንችላለን ማለት ነው። ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ። ሰብስክራይብ አድርጉ፣ ሼር አድርጉ፣ እንማማር እና በጣም ነው የማመሰግነው።